ይሄ ኦርቶዶክስ ጉዳይ ነው ኦርቶዶክስን መንካት ኦርቶዶክስን መጉዳት የሚያስብ መንግስት ካለ ግን መንግስት መሆን አይችልም ግማሽ አካሉን ጎድቶ ራሱን በጥብጦ ራሱን ረብሾ ልማት የሚያስብ መንግስት አይኖርም በሙስሊሙም እንደዛ ነው በጴንጤውም እንደዛ ነው ብዙ አጭበርባሪ ጴንጤ አለ ብዙ አጭበርባሪ ሙስሊም አለ ብዙ አጭበርባሪ ኦርቶዶክስ አለ ሰው ስለሆነ ነው ያ መሸፈኛ መደበቂያው ነው ሰውየው ግን የራሱ ባህሪ ስለሆነ ያ ባህሪውን ይዞ እነዚያን ጠቃሚ ተቋማት ያቆሽሻል እሱን ለይቶ ማስተካከል የሃይማኖት አባቶች ጉዳይ ይሆናል በዚህ ጉዳይ ብዙ የሚያውቁ የተመራመሩ ጥበበኛ ሰዎች በውስጣቸው ስላሉ መፈተሻ አይቸገሩም አይቸገሩም እና ሃይማኖት በሚመለከት ኦርቶዶክስ ከዚህ ቀደም ብያዋሉ አሁን ደግሞ አሉ ለኢትዮጵያ ጌጥ ናት ውበት ናት ምንም የሚያጎደለችው ነገር የለም እስላም ጌጥ ነው ውበት ነው ተከባብረው ያላቸውን ነገር እያወጡ ቢሄዱ ኢትዮጵያን ሞር ውብ ያደርጓታል እንጂ በደል የለውም ጥፋት የለውም እዚህም እዚያም የሚያስደንቁ አባቶች አሉ የሚጸልዩ ስጋቸውን የሚቀጡ ለእውነት የቆሙ ሰዎች አሉ እዚህም እዚያም የሚቀጥፉ ሰዎች አሉ በፊት ህግ እያወጣን ነው ህግ እናወጣለን ሃይማኖትና መንግስት ተለያይተው ስራቸውን ይሰራሉ በቅርቡ ህጉ እንደሚጸቅ ተስፋ ይደረጋል ያኔ ሁሉም በህግ ይሰራል አሁን ተቀላቅሏል ያልተቀላቀለ ጉድ የለም እንደዛ አይቻልም በእስላም ውስጥ ሆኖ በእስላም ተቋም ውስጥ ሆኖ ፖለቲካ ማራመድ ትክክል አይደለም ያ ግለሰብ ፖለቲካ ካሰበ ችግር የለበትም እምነቱም በግል እየተከተለ ፖለቲካውን ደግሞ ከፓርቲ ጋር ማራመድ ይችላል እንዲያ ካልሆነ በስተቀረ ይበልጥ ጥፋት ስለሚያመጣ እኛም በዚህ አግባብ ብናየው መንግስትም እንደ መንግስት እንዲሰራ